መጋባቴን አይቶ እዛ ጋር ያለው ፎቅ እነሱ አንድ ሀብታም ባላግብታ የኖርሽ ከስር ያለው ትልቁ ፎቅ ይሷል ወላ አምሮባታ ሰላም ቤተሰቦቻችን እንዴት ናችሁ ለናችሁ አላችሁ ይሁንላችሁ ለያላችሁ ፍንት ፈጣሪ ተነመከ ወሰሰዎች ለቆያችሁ ይያልኩኝ በዛሬ ቪዲዮ አንድ ቪዲዮችን ይዘናችሁ መጥተናል እስከመጨረሻው አብራችሁ ቆያላችሁ ደግሞ እናንተም ሪአክት ልታደርጉት የራሳችሁን ሐሳብ በኮሜንት አሳውቁ ያላችሁ የፈራው የማይቀረውን ጥያቄ አስከተልኩ እኔ ምለ አፍራንስ አለች ዝም አላለ እናም ቅሬታ አትቀላቀለ ፈገግታውን እያሳየ አልሐምዱሊላህ ደህና ነች ሁለት ልጆች ወልዳለች እንዴት ያማምራሉ መሰለ ግራ ገባኝ ግራ መጋባቴን አይቶ እዛ ጋር ያለው ፎቅ እነሱ አንድ ሀብታም ባላግብታ የኖርሽ ከስር ያለው ትልቁ ፎቅ ይሷል ወላ አምሮባታል ያውቃችሁት ደግሞ ብዙዎቻችሁ እንደዚህ ሰሙ ያውቃችሁና ምላሽ ፈልጊኝ ቪዲዮ ብትወጡት ነው ከዚህ ቀደም ብላ ከብዙ ነገር ይፈሰር ከአምሳቶች ወይስ ነበር ይፈሰር ይሄ ነገር ግን ለብዙ ጊዜያት ተመልካች አልነበረውም ለብዙ ጊዜያት የሚያዩ ሰው አልነበረውም ይሄን ቪዲዮ እና ምገርም ስራ ነበር ይሰራጡ አይ ቲንክ ዳይሬክተር አይደል ደስ ይማል ይችላል ምናልባት ከሰራው ስራ ይሄ አልሆነ ማለት ታስብሽ ይሆናል እና ያንዲ ከመጻፍ ድርሰት ከዙ ባይና መጻፍ ወስታ ይሄን ነገር ያንክ ሲሆን ሳይራሲ በፊልም ደረጃ ስለተሰራ ተመልካች አልነበረውም ለብዙ ሰዓት ግን አሁን ላይ ቲክታክ ላይ በሰሞኑ ባጠቃለ ያጠናነቀው ቪዲዮ ይሆን እና አሁን ላይ እንደዚህ ቫይራል ወጣበት ምክንያት ባላቅም ግን አንድ ነገር ተረድቻለሁ ከዚህ ስራ የሆነ ስራ ሰርተን የምናስቀምጥበት ጊዜ በዛ ሰዓት ቪዲዮችን ያልወጣል የተመታል ወይም ደግሞ ስራችን የከሰረ ሊመስል ይችላል ነገር ግን ሁሉም ነገር ጊዜው ይጠብቃል እና በጊዜው ዛሬ ይሄ ነገር ከአንድ ሚሊዮን በላይ እይታለሁ ሰሞኑን ብቻ አርቲስት ይበላል ይለውና ለአመታቶች አልነበረውም ግን ሰሞኑን ብቻ በጣም የሚገርም ቅጽበት ካንዲ ምን ይመረጣል ግን በጣም ብዙ ሰው ተውቷል እና ምላሽ ፈልጌ ነው ሰዓት ላይ ማይጠቅመን መስሎኝ የተሆነ ነገር ወደ ሰዓት ላይ ማይረባ መስሎኝ ያስቀምጥልን ነገራችን ጊዜው ሲመጣ በጊዜው በጣም የሚታወቅልን በጊዜው በጣም ሰዎችን የሚያስደስት ያለው ነው እስኪ ወደ ቀጣዩ ቪዲዮ ይያለ ይሄ ቪዲዮ ማለት እንትን ተመችቶኛል ጆሪ ለተይ ፈልገችው ነገር አንሳው ነው ተመልክቶ ከተነገረና እኔ እንትን አለኝ ምን አለኝ ይታል እናም ነገር ማለት ይፈልገችውና እሷ ይታል ተናቃለና ባላተ ነገር መስራት የምትፈልገው ከዚህ ጋር ሁሉም ሰው እንዲረዳኝ የሚፈልገው ነገር ምንድነው እሷ ያላት ነገር ባላት ነገር መስራት ከፈለገች ይገንዳላት ነገር አላለች ነገር ግን በዚህ ነገር ጎን ለጎን የነገረች ነገር አምሮ ይልኝም እና ባምሮ ያሰራ እጅ ይልኝ በእጅ ያሰራ ያለኝ ኦሬዲ ግት ይቻላል መልካም መስራ ኦኬ ይመስገን